يا مرو هممنا يا ونجل هلا في النت تصافة بكيداني مكاشا يهج بالمويا ፕሬዝደንቱን በመግደል ቆንጆዋን ማማለል ጆን ሂንክሊ በፈረንጆቹ 1981 የአሜሪካውን ፕሬዝደንት ሮናልድ ሬገንን ለመግደል ሞከረ ምክንያቱ ፖለቲካዊ ወይም ሌላ አልነበረም የጆን አላማ በወቅቱ ተዋቂ የነበረችውን የፊልም ተዋናይ ጁዲ ፎስተርን ትኩረት መሳብ ብቻ ነበር ፕሬዝደንት ሬገንን ገሎ ዝናው ሲገን የቆንጆዋን ተዋናይ የጁዲ ፎስተርን ቀልብ የመሳብ ውስጣዊ ጉትጎታው ከሚቋቋመው በላይ ሆነበት ግዲያውን ቢሞክርም ሳይሳካለት ቀረና ተይዞ ፕሬዝደንት ሬገንን ለመግደል በመሞከር ተከሰሰ የጆን ጠበቆች ደንበኛችን ወንጀሉን በሚሞክርበት ጊዜ አእምሮው ጤነኛ አልነበረም ብለው ተከራከሩ አቃቤ ሕግ የለም ጆን ጤነኛ ነው የሚል ማስረጃ አቅርቦ ተከራከረ አስራ አንዱ ፈራጆች ማለትም ጁሪዎች አቃቤ ሕግ በማያጠራጥር ሁኔታ የጆንን ጤነኝነት ማስረዳት አልቻለም ጆን ድርጊቱን እንዳይፈጽም የሚቋቋምበት ጤነኛ አእምሮ ስላልነበረው ለጥፋቱ የወንጀል ቅጣት አይጣልበትም ስለዚህ ወደ አእምሮ ህሙማን ማቆያና መታከሚያ እንጂ ወደ ወህኒ ሊወርድ አይገባውም ብለው ወሰኑ ፕሬዝዳንቷን ለመግደል የሞከረው የጆን ነፃ መባል አሜሪካን ስላስቆጣት የፌዴራል ሕጓን እንድታሻሽልና ወንጀል ፈጽሞ የአእምሮ ህመምን በመከላከያ የሚያነሳሰው ወንጀሉን ሲፈጽም አእምሮው ጤነኛ እንዳልነበር የማስረዳት ሸክም እንዲወድቅበት በ2003 ደነገገች ከዚያ በፊት ግን ጤነኝነቱን የማስረዳት ሸክም ያቃቤ ሕጉ ነበር ጆን ለ25 ዓመታት በአእምሮ ህሙማን ሆስፒታል ውስጥ ሲጠበቅ ኖሮ ጤናው በመሻሻሉ በ2007 ከተወሰኑ ሁኔታዎች ጋር እንዲለቀቅ ፍርድ ቤቱ ፈቀደለት ሁለት የእናት አንጀት በጤናው አይጨክንም በፈረንጆች በ2004 የቴክሳስ ነዋሪዋ ዴና ላኒ የሦስት ልጆቿን ጭንቅላት በትልቅ ድንጋይ በመፈጥፈጥ ሁለቱን ስትገል ትንሹ ልጇ የ14 ወራቱ ጨቅላ አእምሮ ተጎድቶና አይኑ ታውሮ ከሞት ተረፈ ዴና ወንጀሉ እንደፈጸመች በቀጥታ ለፖሊስ ስልክ ደውላ ልጆቼን ገደልኳቸው ብላ አሳወቀች ዴና የአእምሮ ህመምተኛ ነች ተብላ ፍርድ ቤቱ በነጻ ሲለቃት የቴክሳስ ነዋሪዎች በንዴት ጸጉራቸውን ነጩ ከሁለት ዓመት በፊትም አንድሪያስ ዩቱስ የተባለችው ሌላኛዋ የቴክሳስ ነዋሪ አምስት ልጆቿን በመታጠቢያ ገንዳ ውስጥ እንዲሰጥሙ በማድረግ ገደለቻቸው አንድሪያ አሰቃቂውን ወንጀል ለምን እንደፈጸመች ፖሊስ ሲጠይቃት ልጆቼን እንድገል ሰይጣን ነው የነገረኝ ብላ መለሰች የቀደመ ታሪኳ የአእምሮ ህመምተኛ መሆኗን ቢያሳይም የእሷም ጠበቆች ለቀረበባት ክስ የአእምሮ ህመምን እንደ መከላከያ ቢያቀርቡም ፈራጆቹ ማለትም ከህብረተሰቡ የተውጣጡ ወንጀለኛው ጥፋተኛ ነው አይደለም የሚለውን ማስረጃውን አይተው የሚወስኑ ሰዎች ግን የአእምሮ ህመምተኛ ብትሆንም ድርጊቱን ስትፈጽም ትክክል አለመሆኑን መለየት ትችል ነበር ስለዚህ ጥፋተኛ ናት ብለው ወሰኑባት ሆኖም በ2006 የአንድሪያ ጠበቆች ይግባኝ ያቀርበው ተከራከሩላትና የበታች ፍርድ ቤት ውሳኔ ተሽሮ በአእምሮ ህመም የተነሳ ጥፋተኛ አይደለችም ተብሎ ተወሰነላትና የአእምሮ ህክምና ተቋም እንድትገባ ታዘዘላት ይህን ስሰማ የልጆቿን አናት በድንጋይ የቀጠቀጠችው ዲና እኔና አንድሪያ የዓለምን መጨረሻ እንድናይ በፈጣሪ የተመረጥነን ማለቷ ብዙዎችን አስገርሞ ነበር 3 የሚያደርጉትን አያውቁምና እንዴት ይቀጡ የአእምሮ ህመም አልፎ አልፎ ቢሆንም በአገራችንም ቢሆን በሌሎች አገራት የወንጀል ኃላፊነትን ለማስቀረት እንደ መከላከያ የሚነሳ አከራካሪ ጉዳይ ነው ክርክሩን የሚያወሳስበው ደግሞ ሐሳቡ የተመሠረተው በሕግ ላይ ብቻ ሳይሆን በቀላሉ በማይታወቀውና በዘርፉ ጥልቅ ዕውቀትን በሚጠይቀው በአእምሮ ጤና ሁኔታ ላይ መሆኑ ነው የወንጀል ሕጋችን አንቀጽ 48 አንድን ወንጀል የፈጸመ ሰው በመደበኛ ቅጣቶች የሚቀጣው ለድርጊቱ ኃላፊ ከሆነ ብቻ ነው ይላል ለወንጀሉ ኃላፊ ለመሆን ደግሞ አንዱ መስፈርት የሆነውን የወንጀሉን የሐሳብ ክፍል ድርጊቱን ሆን ብሎ ወይም በቸልተኝነት ለመፈጸም የሚያስችል የማሰብ አቅም መኖር አለበት
የወንጀል ኃላፊነት ከማያስከትሉ ምክንያቶች አንዱ ከአምሮ የጤና ሁኔታ ጋር የተያያዘ ነው። እሱም ወንጀል ፈጻሚው ወንጀሉን በሚፈጽምበት ጊዜ የድርጊቱን አይነት ወይም ውጤቱን ሙሉ ለሙሉ ወይም በከፊል ለመገንዘብ ወይም ተገንዝቦ ራሱን ለመቆጣጠር የማይችል መሆኑ ነው። ከነዚህ የፍጹም ኢሃላፊነት ወይም የከፊል ኃላፊነት ምክንያቶች መካከል በወንጀል ሕጋችን አንቀጽ 48 ንዑስ አንቀጽ 2 ላይ የተጠቀሱት በህመም በእድሜ መግፋት በሚመጣ መጃጃት ባልተለመደ የእድገት መዘግየት ወይም ጥልቅ የአእምሮ የመገንዘብ ወይም የማመዛዘን ችሎታ መቃወስ በአእምሮ ህመም በአእምሮ እድገት መገታት ወይም ሌላ ተመሳሳይ ስነ ህይወታዊ ምክንያት የሚከሰቱ የአእምሮ ህመም ጋር የተያያዙ የወንጀል ኃላፊነት መከላከያዎች ናቸው። ህጉ የአእምሮ ህመም መኖሩ ብቻ የወንጀል ተጠያቂነትን ያስቀራል አላለም። የአእምሮ ህመም ኖሮባቸውም የሚያደርጉትን ነገርና ውጤቱን ማገናዘብ የሚችሉ ሰዎች ለወንጀል ቅጣት ተጠያቂ የሚያደርገውን የሐሳብ ክፍል አሟልተዋልና ይጠየቃሉ። ስለዚህ የአእምሮ ህመምን እንደ መከላከያ የሚያነሳ ተከሳሽ ከአእምሮ ህመሙ በተጨማሪ ወንጀሉን በሚፈጽምበት ጊዜ የድርጊቱን አይነት ወይም ውጤቱን ለመገንዘብ ወይም ተገንዝቦ ራሱን ለመቆጣጠር የማይችል የነበረ መሆኑን ማስረዳት አለበት። የወንጀል ህጉ ከላይ ባነሳናቸው ምክንያቶች ተጠያቂነትን እንዲቀር ያደረገበት መሰረታዊ ዓላማዎች መሃል አበይቶቹ ነጻ ፈቃድ፣ ተከሳሹ ህግን ለመጣስ ሆን ብሎ ለመወሰን የሚችልበት ሁኔታ ላይ ባለመሆኑና የወንጀል ድርጊቱን የሚፈጽመው ካለበት ችግር የተነሳ በመሆኑ፣ የቅጣት ዓላማ የሚያደርገው ነገር ትክክለኛ ይሁን ስተት መለየት የማይችል ሰውን ባህሪ በወንጀል የእስር ቅጣት ማረምም ሆነ ማስተማር ስለማይቻልና ከአእምሮ ችግሩ የተነሳ ለፈጸመው ወንጀል መቅጣት የወንጀል ቅጣት ዓላማን ስለማያሟላ፣ ለአጥፊው ከማሰብ አንጻር በአእምሮ ህመም የተነሳ ለፈጸመው ወንጀል ኃላፊነት የለበትም የተባለ ግለሰብ ለህብረተሰቡ አደገኝነቱ እንዳይቀጥል መብቱ ተገድቦ በጥበቃ ስር ሕክምና የሚያገኝበት ማገገሚያ ውስጥ መግባቱ በእስር ቤት ከሚሆን የተሻለ እንዲያገግም ስለሚረዳው መሆኑን የወንጀል ሕጉ ላይ የተጻፉ መጻሕፍት ይጠቁማሉ። ፍርድ ቤቱ የአእምሮ ህመምን የሚጠቁሙ አጠራጣሪ ሁኔታዎች ተከሳሹ ላይ ሲያጋጥሙት ተገቢው የአእምሮ ሕክምና ባለሙያ ተከሳሹ ድርጊቱን ሲፈጽም የአእምሮ ህመሙ በማመዛዘን ወይም በመወሰን ችሎታው ላይ ያስከተለው ውጤት የሚያረጋግጥ ምርመራ እንዲያካሄድ ያዛል። ከዛም ይህን የምርመራ ውጤት ማስረጃ አድርጎ በሕጉ መሠረት ውሳኔ ይሰጣል። ፍርድ ቤቱ ተከሳሹ ሙሉ በሙሉ ኃላፊነት የለበትም ብሎ ከወሰነ የሕክምና ወይም የጥበቃ ጥንቃቄ እንዲደረግለት ለሚመለከተው አካል ያዛል። በከፊል ለፈጸመው ወንጀል ኃላፊነት ያለበት ሆኖ ካገኘው ደግሞ በወንጀል ሕጋችን አንቀጽ 49 መሰረት ከመደበኛው የወንጀሉ ቅጣት ግማሹን እንዲቀጣ ይወስናል። በተጨማሪም በሕጉ አግባብ ሕክምና ወይም ጥበቃ እንዲደረግለት ወይም ጠባዩ እንዲታረም አስፈላጊውን ትዕዛዝ መስጠት ይችላል። ውድ የድሬቲዩ ቤተሰቦችና ተከታታዮች በጉዳዩ ላይ ያላችሁን አስተያየት አካፍሉን።